ጤና ይስጥልኝ አቲማን ቻይንኛም ባማርኛ እንኳን ደህና መጣችሁ እንደተለመደው ቻይንኛም ባማርኛ ዛሬም ቀጥሏል ዛሬ ላይ ለየት ያለ ሌላ ሌሰን ይዤ መጥቻለሁ ዛሬ ላይ የምንማረው ስለ HSK ይሆናል HSK ምንድነው ለምንድነው የሚጠቅመው የሚለውን ደግሞ እማብራራችሁ ይሆናል ማለት ነው HSK ማለት በቻይንኛ አብርቬሽን ነው ሃንዩ ሺፒንግ ካውሽ ወይም የቻይንኛ ብቃት ማረጋገጫ ፈተና ማለት ነው ይሄኛው ፈተና 6 ሌቨሎች አሉት HSK ሌቨል 1 እስከ ሌቨል 6 ማለት ነው እያንዳንዱ ሌቨል የራሱ የሆነ የቃላት ቁጥር አለው ለምሳሌ HSK ሌቨል 1 151 ቃላቶች አሉት HSK ሌቨል 2 300 ቃላቶች ሲኖሩት HSK level 3 600 HSK level 4 1200 HSK level 5 2500 HSK level 6 ወይም advanced level የሚባሉ HSK level 5 እና 6 ነው level 6 ግን 5000 እና ከዛ በላይ የሆኑ ቃላት አሉት ማለት ነው ቻይንኛ ለማውራት የተኛውን level ነው ማወቅ ማለፍ የሚጠበቅብን ለሚለው ደግሞ HSK level 4 እና ከዛ በላይ ያለፈ ሰው በደንብ አቀላጥፎ ያወራል ተብሎ ይጠበቃል ነገር ግን ለምሳሌ እንደ ኢንጂነሪንግ ኮምፒውተር ሳይንስ እና የተለያዩ እንደዚህ ኢንጂነሪንግ ሙያዎች ላይ ቢሮ ውስጥም እንደዚሁ ገብቶ ፕራክቲስ ይጠይቃል ማለት ነው ከሰዎች ጋር ማውራት ይጠይቃል ምክንያቱም የመጀር ቋንቋዎችን ወይም የሙያ ቃላትን እዚህ ትምህርቱ ላይ ስለማይካተቱ ማለት ነው እና ስለ ሙያው ይሄን ካልን ጥቅሙ ምንድነው HSK ለምንድነው ምንይዘው ለምንድነው ምንማረው ብንማርስ ለምሳሌ HSK level 1 2 3 4 5 ቢኖርንስ ጥቅሙ ምንድነው ለምለው ከማውራት ባለፈ ለምሳሌ ቻይና ሀገር ስኮላርሺፕ ለመማር ከፈለጋችሁ ከ2019 ሌላ ህግ ይወጣ አለ ለምሳሌ 2019 እና ከዛ ወዲ የገቡ ሰዎች እንግሊሽ ታውት ቢሆን ራሱ ባችለር HSK level 4 ማለፍ አለበት ማስተርስ HSK 3 ማለፍ አለበት PhD እንደዚሁ HSK level 3 ማለፍ አለበት ማለት ነው ከዛ ማለት ለምሳሌ ትምርታችሁን ብታጠናቅቁ ራሱ ይሄኛው HSK level 3 ማለፍ ግዴታ ነው ማለት ነው ካላለፋችሁ እንትኑ አይሰጥም ማለት ሰርቲፊኬታችሁ አይሰጣችሁም ማለት ነው ስለዚህ HSK level 3 ወይም level 3 ወይም ከዛ በላይ ማለፍ በግዴታ ስኮነ ድረስ ሌቭል HSK ብናቅ የተሻለ ነው ማለት ነው ዛሬ ላይ ፎከስ የምናደርገው HSK ሌቭል 2 ላይ ነው HSK ሌቭል 2 300 ቃላት አሉ 350 አሁን ከሌቭል 1 ይወስዳል 150 አሁን ደግሞ የራሱ የሆነ የHSK ሌቭል 2 ነው አንድ ላይ 300 ቃላት ናቸው ማለት ነው እነዚህም በጣም ቀላል ወርዶች ናቸው ሁሉ ጊዜ በአማርኛው የምንጠቀማቸው ናቸው ስለዚህ እነዚህን 300 ቃላትን እኔ በ10 ክፍል ከፍዬ አሳያችኋለሁ በ10 ክፍል ከፍለና ያለን ስለዚህ ዛሬ የመጀመሪያውን ክላስ እንጀምራለን ማለት ነው ስለመጣችሁ አመሰግናለሁ ከዚህ በፊት ምናልባት ለዚህኛው ቻናል አዲስ ሆናችሁ Subscribe ካደረጋችሁ እዚህ ጋር የሚገኘው Subscribe ቡተን ጫን ማድረግ YouTube ቻናል ቤተሰብ እንድትሆኑ እየጠይቃችኋለሁ ይሆናችሁም ደግሞ ስለሆናችሁ አመሰግናለሁ ላይክ ሼር Subscribe በማድረግ እንደዚሁ YouTube እንደግፈላችኋለሁ አሁን ቀጥታ ወደ ዛሬው ሌሰን እንሄዳለን የዛሬው ከዚህ በፊት እነዚህን ቃላትን በተለያዩ ለሰኖች ላይ ያስገባን አይተናልና ዛሬ ግን ስለ HSK ትምህርት ስለሆነ በቀጥታ ከዚህ ህት ያያናቸውን ደጋግመን እናያለን ማለት ነው የመጀመሪያው የዛሬው ቃል ዎ ዎ እኔ ዎመን ዎመን እኛ ኒ ኒ አንተ ኒመን ኒመን እናንተ ኒን ኒን እርስዎ ታ ታ እርሱ ታመን ታመን እነርሱ ታ ታ እርሷ ታመን ታመን እነርሱም ለሴቶች ማለት ነው ታ ታ እርሱ ወይም እርሷ ይሄ ሰው ላልሆነ ወይም ላይቃ የምንጠቀመው ላይቃ ለእንስሳት የምንጠቀመው ሰርድ ፐርሰን ፕሮናውን ወይም ኢት የሚለውን በእንግሊዝኛው እሱን ይተካል ማለት ነው ጀር ጀር ወይም ጀር ጀር ይህ ወይም እዚህ ማለት ነው ና ና ናር ናር ያ ወይም እዛ ማለት ነው ሺ ሺ ወይም ሺ ሺ ማን ሽንም ሽንም ምን
多少? 多少? cent 鸡 ጂ cent ايه ك ادمياچو ك 10 بتاج لهونو حصانات يمنتقمو يهنال لمثال جي سوي ويم جيغو لميلو يمنتقمو معناتنو ايه cent زنما زنما انديت زميا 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 انديت نو داجيا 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 يا كل سو معناته كل سو يعني everyone بانجليزيا مي مي ياندانو ويشما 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 لمن አሁን ደግሞ ከዚህ በኋላ ቁጥሮችን ነው እናያል ማለት ነው ከ0 እስከ 10000 ያለውን እናያለን ሊን ሊን 0 ኢ ኢ አንድ አር አር ሁለት ሰን ሰን 3 ጽ ጽ አራት ኡ ኡ አምስት ሊዮ ሊዮ ስድስት ቺ ቺ ሰባት ባ ባ ስምንት ጂዮ ጂዮ ዘጠኝ ሽ ሽ አስር ያ ምልክቱ ይሄ ነው ማለት ነው ያ ክሮስ ይመስል ባይ ኢባ ኢባ አንድ መቶ ኢቼ ኢቼ አንድ ሺ ሊያን ሊያን ሁለት ያው ለምሳሌ ሁለት ለማለት ብለን ሁለት ቃላ ማለት ሊያንገ ሊያንገ ዱንሲ ማለት እንላለን ሁለት ከሆነ ማለት ነው ቁጥሮችን ግን ለምሳሌ ሁለት ብር ለማለት ለምሳሌ ሊያንኳ እንላለን ግን ቁጥሩን ግን ስንጠራው ቁጥሩን ስንጠራው ግን ቁጥሮቹ ስንጠራው አርና ስለ አጠቃቀሙ ደግሞ ወደፊት በደንብ እናያለን ማለት ነው ዲ ዲ አንደኛ ማለት ነው ስለዚህ ዲኢ ዲአር ዲሳን ይያለ ይከተላል ማለት ነው እና በዛሬው በዚህኛው ለሰን አንድ የምናየው ይሄንን ይመስላል ስለመጣችሁ አመሰግናለሁ ከዚህ በፊት ለዚህኛው ቻናል ሰብስክራይብ አድርጋችሁ ቤተሰብ ካልሆናችሁ እዚህ ጋር የምገኘውን ሰብስክራይብ በተኑን በመጫን ሰብስክራይብ እንድታረጉ እንደዚህም አፕሎድ ማረጋቸው ቪዲዮዎች በየጊዜ ይደርሳችኋል ማለት ነው ስለመጣችሁ አመሰግናለሁ በሚቀጥለው እንደዚሁም ለሰን ሁለት እስከምንገናኝ ሰላም ሁኑ ቻው